ሲቀርብም ጉድ ሳይፈላን አይቀርምና መቅረብ ወደ አላህ ወገጀ ጋር እንዳታስፈላነ ምስም ያስቸግር አይወድም አላህ ሙስጣፋ ሀቢብልላህ ያ ረቢ ሶሊ ወሰለም አላህ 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 እንዳታስረፋት እንዳይበርዳትን በስማ ጥራት አታኩርፋት ገጂ ቆሚ ባላተና በረካው በቤት ሀብቶ እንዲሞላ ሙስጣፋ ሀቢብልላህ ያ ረቢ ሶሊ ወሰለም አላህ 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 ሙስጣፋ ሀቢብልላህ ቀኝ ተውለህ ቀንና ሌት ማንም ሳሰራ ወለህ ቤትን ሻለ ነበር ቦታና ማተን ሰርቶ መብላት ነው የሚወድ አላህ ሙስጣፋ ሀቢብልላህ ያ ረቢ ሶሊ ወሰለም አላህ ያ ረቢ ሶሊ ወሰለም አላህ ያ ረቢ ሶሊ ወሰለም አላህ ሙስጣፋ ሀቢብልላህ ያ ረቢ ሶሊ ወሰለም አላህ ያ ረቢ ሶሊ ወሰለም አላህ ያ ረቢ ሶሊ ወሰለም አላህ ሙስጣፋ ሀቢብልላህ ያ ረቢ ሶሊ ወሰለም አላህ
ሰላ ሰገዱን ዒልመ ተማሩ ተውሒድ ለመዱን በሱና ቆሙ ነቢን ውደዱ ሰላ ሰላምታ ጧት ማታ ውረዱን ለሸፋዓዋ አህል እርቅና አላህ ነቢን እንውደድ ከእውነት አንጀትን ጧት ማታ እንሳ በረሱል አላህ